سلام ناچو ده تملكاچوچ زاري اديس ابا وست هلا تتلايو بيتوچ نايالن አንደኛው የስጋ ቤት ሲሆን ሌላኛው ደግሞ ግሪል ወይም የብረት መጣጥፍ ቤት ነው። ቤቶቹን ራንደምሊ ነው ፒክ ያደረግናቸው። የመጀመሪያው ቤት አሌክስ ጋ ቤት ይባላል። የሚገኘውም በስራተ ገብርኤል ከሳንሻይን ላውንድሪ 50 ሜትር ያህል ርቀት ላይ ነው። ቤቱ በጣም ሰፊ ነው። እኛ ይሄን ነው ከፋሲካ በዓል በሁለተኛው ቀን ስለሆነ እና ሰዓቱም ረፋሳ ስለነበር ብዙ ሰው አልነበረም። እኛ አዘዝነው ግማሽ ቁርጥ እና ግማሽ ሸክላ ጥብስ ነበር። ዋጋቸው ሁለቱም 750 ብር ሲሆን አንድ ላይ 1500 ብር ነው። ሸክላ ጥብሱ በሁለት አይነት አቀራረብ ሊቀርብ ይችላል። አንደኛው በተለመደው ሸክላ ቃ ሲሆን ሌላኛው ደግሞ እንደምታዩት ለየት ባለ ቃ ነው። ለማባያ አዋዜ በሰናፍጭ እና ሌላ ደግሞ ዳጣ ይቀርብላችኋል። ቁርጡ በጣም ለስላሳ ነበር። ቴስቱ በጣም አሪፍ ነበር። አኔ ቁርጡ በዳጣው በጣም ተመችቶኝ ነበር። ሸክላ ጥብሱ በጣም ቆንጆ ነበር። ደረቅ ያለ በጣም ቆንጆ ቴስት ነበረው። ሁለተኛው ቤት ዩአሉ ግሪል ይባላል። የሚገኘው ገርጂ ወደ ቦሌ ሆምስ በሚወስደው መንገድ ከአዲስ ኪዳን ባፕቲስት ቸርች አጠገብ ነው። ይህ ቤት ግሪል ቤት ነው። እዚህ ቤት የተለያዩ ምግቦች ግሪል ይደረጋሉ። እኛ አዘዝነው አሳ ጥብስና አሳ ለብለብ ነበር። አሳ ጥብሱ 400 ብር ሲሆን ለብለቡ 350 ብር ነው። አሳ ጥብሱ በጣም አሪፍ ነበር፣ ለብለቡም ተመችቶኛል። ላነጻጽራቸው ብል አሳ ጥብሱ የበለጠ ተመችቶኛል። ከጥብሱ ጋር አብሮ የሚመጣው ሰላጣ እና ሩዝም፣ በተለይ ሰላጣው በጣም አሪፍ ነበር። ከአሳው ጋር በጣም ይሄዳል። ሌላው ነገር ያመጡልን ምግቦች ፖርሽናቸው አጥጋቢ ነው። አንዱ ምግብ አንድ ደና አፕታይት ላለው ሰው በቂ ነው። ሌላ በጣም የተመቸኝ አዋዜያቸው ነው። ቴስቱ ብቻ ሳይሆን ሲያልቅባችሁ በትልቅ ዕቃ ያመጡና ጨለፍ አድርገው ያደርጉላችኋል። እንግዲህ ተመልካቾች ስለተመለከታችሁ እናመሰግናለን። ምንም አይነት አስተያየት ወይም ጥያቄ ካላችሁ በኮሜንት ላይ አሳውቁኝ።